ኢትዮፒካሊን ግዛቸው ወደ መጀመሪያው ወሬ ይገባል። ታዋቂው አርቲስት መጽሃፍ ሊያሳትም ነው። መጽሃፍ ሚያሳትመው አርቲስት ማን ነው? አርቲስቱ ሚያሳትመው መጽሃፍ ምን ላይ ያተኮረ ነው? በጣም ጥሩ ማመሰል። አርቲስቱ ዝነኛው ኮሜዲያን ነው። አርቲስቱ ከኮሜዲያን ሙያው በተጨባሪ በቴሌቪዥን ፕሮግራም አቅራቢነቱ ይታወቃል። ኮሜዲያን ደረጀ ኃይሌ ነው መጽሃፍ የሚያሳትመው። ደረጀ ኃይሌ መጽሃፍ ለማሳተም አዲስ አይደለም። ከዚህ በፊት ሁለት መጽሐፎችን ለህትመት ያበቃ ነው። አሁን ደግሞ የሚሊየነሩ ፍዳ የሚል ርዕስ ያለው ሶስተኛ መጽሐፉን ለገበያ ሊያቀርብ ቀናቶችን እየተጠበቀ ይገኛል። ኮሜዲያን ደረጀ የደረጀ ሶስተኛ መጽሐፍ በቀጣዩ ራጋማሽ ለአንባቢ ሲደርስ በተለያዩ ጉዳዮች ላይ የሚያጠነጥን መጽሐፍ እንደሆነ ለማወቅ ችለናል። የደረጀ መጽሐፍ ከያዛቸው ጉዳዮች መካከል ደረጀ በህይወቱ ያጋጠማቸውን ገጠመኞች ያዝናናሉ፣ ያስተምራሉ ያላቸውን ገጠመኞች መርጦ እዚህ መጽሐፍ ላይ አካቶታል። ከዛ በተጨማሪ አስቂኝና አዝናኝ መጣጥፎችም በደረጀ ሶስተኛ መጽሐፍ ላይ እንደተካተተ አውቀናል። ከነዚህ በተጨማሪ አሪፍ አሪፍ ግጥሞችም የደረጀ መጽሐፍ ይዟል። የሚሊየነሩ ፍዳ መጽሐፍ ለገበያ ከቀረበ በኋላ በኢትዮጵያ ብሔራዊ ቲያትር የምረቃ ፕሮግራምም ተዘጋጅቶለታል። ደረጀ ከመጽሐፍ ምርቃቱ በተጨማሪ ዘውትር እሁድ በፋና ቲቪ ላይ ጥበብ በፋና የተሰኘ ተወዳጅ ፕሮግራም አለው። ይሄ ደረጀ የቴሌቪዥን ፕሮግራም አንድ አመት ሊሞላው ነው። ይህንን አንደኛ አመት በማስመልከት ከመጽሐፉ ምርቃት ጋር በኢትዮጵያ ብሔራዊ ቲያትርም የቴሌቪዥኑ አንደኛ አመት የልደት በዓሉ አብሮ ይከበራል። በጣም ደስ ይላል። ኢትዮፒካሊን